በአፍሪካ ዲሞክራሲያዊ ምርጫና ሰላማዊ የስልጣን ሽግግር ማድረግ ቀላል አለመሆኑን በርካታ ማስረጃዎች አመላካች ናቸው በምርጫ ማግስት የሰዎችን ህይወት ወደሚቀጥፍ ውከትና በጥብጥ ውስጥ መግባትም አዲስ ነገር አይደለም ከዚህ አለፍ ብሎ ሲረ መንግስት በአጉረ አፍሪካ እጅጉን ተበራክቷል ለዚህም በማሊ ቡርኪና ፋሶ ጊኒእና ኒጀር ተከታታይ ወታደራዊ መፈንቅለ መንግስት ማኝናቸው እንዲህ የመንግስት ግልበታ በሚሰማባት አህጉር በአንጻሩ ከወደ ላይቤሪያ የተለየ ዜና ተሰምቷል የ40 ዓመት የፖለቲካ ልምድ ያላቸው ጆሴፍ ቦአካይ የቀድሞውን የላይቤሪያ የእግር ኳስ ኮከብ ና የአገሪቱ ፕሬዚዳንት የሆኑትን ጆርጅ ዊሃን በተደረገው ፕሬዚዳንታዊ ምርጫ 564 በመቶ ድምጽ በማግኘት አሸንፈዋል የቀድሞ የባላንዶር አሸናፊና ና አገሪቱ ፕሬዚዳንት ጆርጅ ዊሃ 4936 በመቶ ድምፅ አግኝተዋል እንደ ኤሮፓውያን አጣጠር ከ 2018 በላይቤሪያ የመጀመሪያዋ ሴት ፕሬዚዳንት ኤለን ጆንሰን ሰርሊፍ በስልጣን ላይ በነበሩበት ጊዜ ጆሴፍ በዋካይ ምክትል ፕሬዚዳንት የነበሩ ሲሆን ከ2017 በኋላ ግን የጆርጅ ዊሃ ተቃዋሚ ሁነዋል ይህ የላይቤሪያ የምርጫ ውጤት ከታወቀና ፕሬዚዳንት ጆሴፍ በዋካይ በሞኖሮቪያ በሚገኘው የህዝብ እንደራሴዎች ቅጥር ግቢ ቃለ መሃላቸውን ከፈጸሙ በኋላ ያልተጠበቀ ክስተት ተከስቷል የ79 አመቱ በዋካይ ለ30 ደቂቃ ያህል ንግግር ካደረጉ በኋላ ንግግራቸውን መቀጠል ተስኗቸው ለማቋረጥ ተገደዋል በአካይ በቃለ መሃላ ስነ ስርዓቱ ላይ ንግግር ባደረጉበት ቦታና ሰዓት ከ30 ዲግሪ ሴልሽስ በላይ የሆነ የሙቀት መጠን እንደነበር ተዘግቧል ይህም ምናልባት ከነበረው ከፍተኛ የሙቀት መጠን የተነሳ ድካም ላይ እንደነበሩ ግምቶች እየወጡ ሲሆን ሌላው ደግሞ የጤና መካከል ሳያጋጥማቸው እንደማይቀር እየተነገረ ነው በተባበሩት መንግስታት ድርጅት የሴራ ሊዮን ቃል አቀባይ የሆኑት ፓትሪክ ኮከር በዚህ ጉዳይ በሰጡት አስተያየት ላይቤሪያውያን ሊሰጉ እንደማይገባ አመላክተዋል ምናልባት በዚህ ትልቅና ታሪካዊ አጋጣሚ ላይ ከፍተኛውን እምቀት ሳያጋጥማቸው አይቀርም ለማንኛውም ግን በየትኛውም ምክንያት የላይቤሪያውያንን የለውጥ ፍላጎት አስፈላጊነት አይቀንሱም ይህንን ደግሞ አግኝተውታል ነገር ግን በዋካይ ከሰዓታት በኋላ ቢቢሲ ነገሩኝ ባለው መሰረት በመልካም ጤንነት ላይ መሆናቸውን ዘግቧል ላይቤሪያ አምስት ሚሊዮን ገደማ የህዝብ ብዛት ያላት ሀገር ስትሆን ህዝቦቿ በሙስና በከፍተኛ የደህንነት አረንቋና ደካማ የፍትህ ስርዓት ውስጥ እንደሚገኙ ይገለጻል በህዳር ወር በሁለት ዙር በተካሄደው ምርጫ ዊሃን ከ ሺህ በላይ በሆነ የድምፅ በልጫ ያሸነፉት በዋካይ ንግግራቸውን ከማቋረጣቸው በፊት በሀገሪቱ ላይቤሪያ የወደፊት ጉዞ ውስጥ ወገንተኝነ ያለበት አመራር እንደማይኖር ገልጸው ተስፋችንን ለማደስ ነው የመጣሁት የህዝብ አገልጋይነትና የህግ የበላይነትን የማክበር ስርዓት መመለስ አለበት ብለዋል ለመሆኑ በፕሬዚዳንት ጆሴፍ በአካይ ቀጣይ የስልጣን ዘመን ምን ይጠበቃል የሚለው ሀሳብ በብዙዎች ዘንድ እየተንሸራሸረ ነው የቀድሞ የአገሪቱ ከፍተኛ ባለስልጣን የነበሩት ለአሪ ኒያንኮይ የበአካይን መመረጥ አስመልክቶ ከአዲሱ ፕሬዚዳንት ብዙ ነገሮች እንደሚጠበቁ ለአሶሽትር ፕሬስ ተናግረዋል ላይቤሪያውያንም በ የተረጋጋ የኤሌክትሪክና የውሃ አቅርቦትን እንዲያረጋግጡና የመንገድ መሰረተ ልማትን ለማሻሻል እንዲሁም የውጭ ኢንቨስትመንትን ለመሳብ ሊሰሩ እንደሚገባ ተናግረዋል ፓትሪክ ኮከርም ከዚህ ጋር ተያይዞ ምልከታቸውን አጋርተዋል ይህ በላይ ላይ ለውጥ ያመጣል በሀገሪቱ ያለው ኢኮኖሚ በጣም ወድቋል በተለይ ከዓለም ጋር ሲነጻጽር በተጨማሪም የመሰረተ ልማቶች መስፋፋት ወሳኝነት አላቸው ባደረጉት ንግግር ለግብርና ቅድሚያ እንደሚሰጡ ተናግረዋል ግልጸኛ መሆን ያስፈልጋቸዋል ሌላው እኚህ ሰው ያላቸውን ሁሉንም ነገር ለመስጠት ቁርጠኛ ሰራተኛ የሆኑ አዛውንት ናቸው ዝርዝር ዘገባውን ስናዘጋጅ አልጂዚራን ቢቢሲን ዲብሊውን እና ፍራንስ 24ን በዋቢነት ተጠቅመናል